ጤና ይስጥልኝ ተመልካቾቼ። በዛሬው ቪዲዮ ለመስራት በጣም ቀላል የሆነውና በጾም ሰዓት ተመራጩን የአተር ፍትፍት አሰራር ይዤላችሁ ቀርቤያለሁ። ወደ አሰራሩ እንሄዳለን። ፍትፍቱን ለመስራት የተጠቀምኩት እንጀራ፣ አተር፣ ሽንኩርት አባንድ ላይ ተፈጭቶ የተዘጋጀ ነጭ ሽንኩርትና ዝንጅብል፣ ዘይት፣ እርድ፣ ከሙን፣ ቁንዶ በርበሬ፣ ጨው፣ ቲማቲምና ቃሪያ ናቸው። ሽንኩርቱንና ቲማቲሙን በዚህ መልኩ ከተፈ ያዘጋጅቻቸዋለሁ። የአተሩን ፍትፍት በኢንስታንት ፖት ነው የምሰራው። ፖት ውስጥ ከተፈ ያዘጋጀሁት ሽንኩርቱን አስቀባና በራሱ ውሃ በስለዋለሁ። ሽንኩርቱ በራሱ ውሃ እየበሰለልኝ ይያለ አንድ ሻይ ማንኪያ አብሮ ከተፈጨው ነጭ ሽንኩርትና ዝንጅብል አስቀባና አብሬ አቆላላቸዋለሁ። ሽንኩርቱን ብስል አድርጌ አቆላልቼ ጨርሻለሁ። ዘይት አስቀባና ደግሞ ከዘይቱ ጋር አብሬ አቆላላቸዋለሁ። ሽንኩርቱን በዘይቱ በደንብ አቆላልቻለሁ። ከተፈ ያዘጋጀሁትን ቲማቲሙን አስቀባና አብሬ አቆላላቻለሁ። ጨው፣ ቁንዶ በርበሬ፣ ከሙንና እርድ አስቀባለሁ። ቅመሞቹን እናንተ የመረጣችሁትን አስገብታችሁ አጣፍጣችሁ መስራት ትችላላችሁ። ቁሌቱን በደንብ አቆላልቻለሁ። አተሩን አጥብ ያስቀባለሁ።
ውሃ ከልሼ አበስለዋለሁ። ፎቱን ፕሬሸር ላይ ኃይል አድርጌ እግጥም አድርጌ ከድኝ ለ5 ደቂቃ በስለዋለሁ። የፎቱን ፕሬሸር ላይ ኃይል አድርጌ ለ5 ደቂቃ አብስዩ ተመልሻለሁ። አተሩ ቆንጆ ሆኖ በስሏል። አራት ኩባያ ውሃ አስገባለሁ። የውሃው መጠን እናንተ እንደየምርጫችሁ ወይም እንደ ተመጋቢው ብዛት ከፍም ዝቅም አድርጋችሁ መከለስ ትችላላችሁ። ፖቱን ግጥም አድርጌ ከድኝና ፕሬሸር ኩክ ላይ ኃይል አድርጌ ለ5 ደቂቃ አብስየው መለሳለሁ። እንጀራ ጠቅልዬና በቢላ ቆርጬ አዘጋጃለሁ። ፖቱን አስተንፍሼ ከፍቻለሁ። አተሩ ቆንጆ ሆኖ ነው የበሰለው። ቃሪያውን ሰንጠቅ ሰንጠቅ አድርጌ አዘጋጅቻለሁ። ቃሪያውን አስቀባዋለሁ። ካዘጋጀሁት የአተር መረቅ እንጀራው ላይ አድርግና ፈተፍተዋለሁ። ይህን ይመስላል በጾም ሰዓት ተመራጭ ሆኖ ምርጥ ያተር ፍትፍት አሰራር። ለአይነት በጣም ቆንጆ አሰራር ነው። አሞክሩት ትወዱታላችሁ። አስተያየት ያቄካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።